በአብይ ልማ ሚዲያዘጋጅቶ ሳድስ እኚህ እናት ልጃቸውን አበላሽ ምን አርገውን የበላሽ ሲባል ያለ እሷ ፍቃድ ባሏን ከእሷ ጋራ በመንፈስ አፋአቅረዋታል ዛር መኖሩን የምትነግርበት ምንድን ነው እናት እኮ ጨሌ ታመልክ ነበረ እናት እኮ ቡና ትካድም ነበረ እናት ህኮ እንዴት ነበረ ብለሽ ስትነግሪው እኔ ቤት ውስጥ ያደግኩት እንዴት ነው አንተ ስለ እኔ ቤት የምትነግረኝ ይልሻል እኛ ሌላ ብዙ ነገሮችን እየመረመርን በመጽሐፍ ቅዱስ ጥቅ ስከምንፋጅ ብን ከምን ደሞስጣችን ብል የዛር መንፈስ መኖሩን ራሱ ማያቃለ የሚያቅም ደግሞ አለ እንደገና ደግሞ ሶስተኛ የለብኝም አለ ግን የለብኝም ብሎ የሚያስብ ሰዋል ድንገት ከርቀት ስታያቸው እዚህ ቤተሰብ ውስጥ ያለው መንፈስ ይሄ ነው እስከ ማለት ድረስ ደርሻል የእኔ ናት የማንም አይደለች ማግብቻ ማንም ሊነካብኝ አልፈልግም እና ይሄ ትውልድ በትክክል ውስጡ ያለውን ነገር ማየት ቢችል ማንም የጎረቤቱም የሀገርም ጠላት አይሆንም እሱንም ይመተዋል ያስመተዋል እሷንም ደግሞ ይመታል ሳዴስ ምግዱ ቤተሰቦቻችን በክፍሉላት ፕሮግራም ላይ መንፈሳዊ ሲሆነስ አድረስ በከፍታ አሁንም መጽለቁን ይቀጥላል ማለት ነው ከመምህር ተስፋ ያበራ ጋር ከስቱዲዮ በቀጥታ ወደ እናንተ እየደረስን እንገኛለን ጥሩ ነገሮችን እያገኛችሁ እንደሆነ እምነታችን ወደ ቤተሰቦቻችን እንግዲህ ከክፍል አንድ ላይ ሀሳቦችን ለማንሳት በተወሰነ መምህር የዘር መንፈስን አነሳንና ምናልባት ከዘር ከቤተሰብ እየተዋረሰ እየተዋለደ ይመጣና ልጆች ላይም ያ ነገር ቀጥሎ እድሜውን እያረዘመ ይሄዳል ያኝን ነገሮች ግን ምናልባት ይሄ ትውልድ ያውቀው ይሆን እንዲሁም ደግሞ አሁን የመጨረሻው ዘመን እንደመሆኑ የተነሳ መናፍስቶች በቁጣ የተነሱበት ብዙ አገልግሎትና ስራቸውን ለመተግበር ሰዎች ስልጣን እስከሰጧቸውና ፍቃድ ድረስ ያንን ተግባራቸውን አስቀያሚ ተግባራቸውን ለመፈጸም የወጡበት ሰዓት ነውና ይሄ ትውልድ እውነትም ይህንን የዛር መንፈስ አውቆበታል ወይስ ነቅቶበታል እንዴ ከዚህ ስንዴት ነው መላቀቅ የሚቻለው መፍትሄው ምንድን ነው በጣም ጥሩ ቤዚ የዛር መንፈስ መኖሩን ራሱ ማያቅ አለ የሚያቅም ደግሞ አለ እንደገና ደግሞ ሶስተኛ የለብኝም አለ ግን የለብኝም ብሎ የሚያስብ ሰው አለ ምክንያቱም ቡና ካላፈላሁለት ካልካደምኩለት ልምደም ይኖርብኝ ይላሉ ፕሮሰሱ ነው ይጠረዋል ብሎ የሚያስበው እንጂ ከማፀን ጀምሮ አብሮ ከእናቴ ማጽም ወደ እኔ ይመጣሉ ላይ አስብም ወይም አታስብም ለምሳሌ ቅድም እንዳልኩሽ በበሽታ ምስትጂ በባህሪም ስትጂ ብዙ ጊዜ ሴቶች ከእናቶቻቸው ነው የሚወርሱት ወንዶች ደግሞ ከአባቶቻቸው ወይ እሱ እንደ አባቱ ከሆኑ በስማ ይባላል በጥሩም በመጥፎም ይነሳል ሴትም ከሆነች እንደዛው በፔሬድ ላይ ፔሬድ የማዛባት በትዳር ላይ እናትየዋ ባሏ የሚደበድባት ከነበረ ልጆቷም ደግሞ ስታደርግ ልክ እንደዛውን የምትሆነው ያው መንፈስ ይቀባበልና እየተቀጠቀጡ እንዲኖሩ ነው የሚፈልገው የእኔ ናት የማንም አይደለች ማግብቻ ታለው ማንም እንዲነካብኝ አልፈልግም ይል የነበረ ዛር ከሆነ እንደምንም ብላ ካገባች ለምን አገባሽ የኔ ብቻ ነሽ ባልሽን አልፈልገው ማልወደውን ብሎ ይቀጠቅጠዋል እሱንም ይመተዋል ያስመተዋል እሷንም ደግሞ ይመታታል እና አንዳንድ ጊዜ ያህለኛ እንዲሁም ከቤ የሚባሉ ሴቶች አላጋጠምሽም ከቤ ማለት የወንዳ ወንድ ሴቶች ማለት ነው እነሱ ውስጥ ያለው ደግሞ ወንዶቹን በደንባርጎ ይቀጠቅጣል ማለት ነው ዞሮ ዞሮ ማንም እንዲነካበት ካልፈለገ ይሄንን ተግባር ይፈጽማል ማለት ሰዎች ይሄን አላወቁትም ማለት ነው እኔ በቃ ተፈጥሮ ነው በቃ ስወልድን የተሰጠኝ ነው በቃ ሰዎች ማህበረሰቡም መንደሩም የሰጠኝ ነው ብሎ አምኖ የተቀበለን ህዝብ ዛር መኖሩ ለምትነግረው በምንድን ነው እናት ህኮ ጨሌ ታበልክ ነበረ እናት ህኮ ቡና ትካድም ነበር እናት ህኮ እንዲት ነበረ ብለሽ ስትነግሪው እኔ ነኝ ቤት ውስጥ ያደግኩት እንዴት ነው አንተ ስለ እኔ ቤት የምትነግረኝ ይልሻል አይ አይቼ ሳይሆን ከኑሯችሁ ተረድቼ ነው አንድ ነገር አይተ ሲምፕተሙን ተረጃልሻል ራሱን ያመመሶ በአይኑ በፊቱ አያስታውቅም ምን ያህል ትዋልሻ ልክ እንደዛ የሆነን ህዝብ የሆነን ቤተሰብ ድንገት ከርቀ ስታያቸው እዚህ ቤተሰብ ውስጥ ያለው መንፈስ ይሄ ነው እስከ ማለት ድረስ ደርሻሉ ኔ ከባህሪያቸው ከንግግራቸው ከክልከላቸውና ከፈቃዳቸው ሁሉ ተነስቻ የመንፈሱን ባህሪ መለየት ይችላሉ ይሄ ግን ወይ የሆነ ጸጋ ወርዶ ምናምን ሳይሆን ብዙ ጊዜ ይሄ ነገር ከማጥናት የመጣ ነው በብሔር ላይ አጥንቻለሁ ብሔር ውስጥ ያሉት መናፍስቶች እንደያገሩ እንዴት አድርገው ስም እንደሚያወጡ በትግራይ ክልል በኦሮሚያ ክልል በአማራው ክልል በደቡቡ በጉራጌው በእያንዳንዱ የትኛውም ሀገር ብትጂ እንደያገሩ ስሙ ይለያያል ህዝቡ ግን አንዳንዱ ጠባቂ መላክ ነው ይለዋል ለምሳሌ ውቃቤ ሲባል ሰምተሻ ታቂ እንደ ዛራ አይተውት እንደ ጠባቂ መላክ ነው የሚያዩት ግዕዙ አቃቤ ነው የሚለው አቃቤ ማለት ጠባቂ ማለት ነው ጠባቂ መላክ ቀጥታ ያንን ከግዕዙ የወስዱትና ውቃቤ ወይም ደግሞ ጠባቂያችን ነው የዚህ ቤት ጠባቂ ናት አቴቴ እያሉ ያመለኩት እናቶች ለልጆቻቸው ሹክ እያሉ መስከረም ሲመጣ እንኬስቲ ይህንን ለማንኛውም ፌጦ መድኒት ነው እየተባለ መስከረም ሲመጣ ይህንን ስቲቨር ላይ ድፊው ይህን ቡና እንደዚህ አርጊው ጭኮን ኑጉን እንደዚህ እያሉ ልጆቻቸውን አስተማሩ ከዛ ልጆች ደግሞ ዘመንን ብለው ፊዚክስ ኬሚስትሪ ቢያሎጂ ተምረው ሰልጥነናል ብለው የእናቶቻቸውን ተራ ነገር ነው ይህ ኩዝም ብሎ ባህል ነው ብሎ ናቁት ግን ውስጥ አብራቸው እየሰራ ነው አሁን ማንን ነው የሚፈልገው እናቶቻቸው እንዲሁም ይሻላሉም ኔልንገርሽ እያመለኩት እነሱ ይሻላሉ ለምን ብቲ ሰይጣን መሆኑን ያውቃሉ ይሄ ትውልድ ግን ሰይጣን መሆኑን ያውቅ ትልቁ ችግር እዚህ ጋር እናቶች ድንገት ሹልክ ብለው ሄደው እንስሳ ገብቶ ያመልጡታል ቆይ ልጆቼ ትምህርት ይማሩ ይጨርሱ ስራ የያዙ ቆይ ታግባ ልጄ ቆይ አሁን አደለም ተውስ ታረጋጉ ይላሉ ልክ ናቸው በአንድ በኩል ደግሞ ያዘገያቸዋል እንኳን አይደለም እናቶቻችን ያመለኩት ቀርቶ ቅዱሳ አንድ ራሱ እንኳን ሰይጣን አዘገየን ብለው ቅዱስ ጳውሎስ እና ቅዱስ ጴጥሮስ ተናግረዋል ስለዚህ ያዘገያል ሰይጣን ከበጎ ነገር ያዘገያል ወደ ጥፋት ደግሞ እንድትገሰግሽ ያደርጋልእና እና ሟች ነው ገዳይ ሲያረፋፍድ ሟች ይገሰግሳል የሚባለው እኛ እንደዛ ነን አሁን እዚህ ዘመን ላይ ያለን አንደኛ ፍጻሜው ዘመን ላይ ያለ ነው በፍጻሜው ዘመን ላይ ደግሞ የታሰረው መንፈስ እንደሚለቀቅ ተነግሯል ከሺህ ዘመን በኋላ መንፈስ ይፈታል ተብሏል ሲፈታ የትኛውን የሚፈታው ዋናው እኮ ነው ያኔ ቅዱስ ሩፋኤል በሻፎ ድንጋይ ወይም ደግሞ በትልቅ በማይፈታ ድንጋይ ያሰረው በመጽሐፍ ሩክ ላይ ስታነቢ ዘግቶበታል ይላል እሱ ተፈቶ ቢሆን ኖር ማን ይተርፋል ማንም አይተርፍም ያኔ ዘግቶበታል ነው የሚለው እሱ ሲዘጋበት ጭፍሮቹ እንኳን ይህን አሁን የምናያቸውን ወንድ ከወንድ ሴት ከሴት የሚባለውን የግብረሰዱ ምናምን ጭፍሮቹ እንኳን ከሰሩት ዋናው ቢኖር ደግሞ እንዴት ነው ህዝቡ የሚጠፋው ወንድና ሴት የሚባለው ፆታ ይጠፋ ነበረ አሁን እንኳን ራሱ ባለንበት ሃይማኖት እያለ እንኳን ስንት ፆታ አለን መቶ አስራ ምናምን አለ የተባለው እንግዲህ ዛር መንፈስ ሲዘመን እንደዚህ ነው የሚሆነው እየዘመነ ሲመጣ ከርባት አድርጎ ጀት እያበረረ በአተም ውስጥ ይመጣል በኒክሌር ውስጥ ይመጣል በኬሚካል ባዮሎጂ ዋር ይመጣል በተለያዩ አይነት ሲስተሞች ውስጥ ይመጣል ኤአይ ውስጥ ይመጣል ዛር ነው ግን ነጮች ኤልያን ብለው የፈለገ ስም ቢሰጡትም የኤልያን መልክ አይተሸዋል አይኑ ትልልቅ አንገቱ ቀጭን ጭንቅላቱ ትልቅ ምንድን ነው መልኩ አስተውለሸዋል የስድስት ወር ልጅ ጽንስ ነው ውስጥ ያለ የስድስት ወር ልጅ ነው ያ ማለት ገና ያልተወለደ ገና ወደ ፕሮሰስ ሶስት ወር የሚቀረው ለመወለድ ማለት ነው ያኔ ዲያብሎስም ገና እንደተፈጠረ አደለ ካደው በቃ የዛ ምሳሌ ነው ኤልያኖች ገና ያልተወለደ ገና ወደ አይምሮ ገና ያልዳበረ ሶስት ወር ሙሉ ማህፀን ውስጥ ቁጭ ብሎ ሊዳብር የሚገባው ፅንስ ያለ መልክ ነው ይዞ ዛሮቹ የተገለጡት የነጮቹ ነ እዚህ ያለው ደግሞ በደንብ ሲበላ ሲጠጣ ሲገበርለት የኖረ ቢሆንም ግን ፍርሃት አለበት ለምን በእስልምናውም በክርስትናውም አማኝ የዋ ህዝብን ያለው ቀን ህዝብን ያለው ጠላት መኖሩን ያውቃል በመጽሐፍ ቅዱስም ሆነ በቁርአኑ ላይ አንድ የሆነ ሀይል እንዳለ ያውቃል እንደ ቶማስ ኤዲሰን ዜር ሱፐር ኢሜር ላይ አየር ላይ የሆነ ሀይል አለ ብሎ እንደተናገረው ሁሉም እምነት ውስጥ ፈሪያ እግዚአብሔርነት አለ ጠላት አለ ያምናሉ ስለዚህ ሰይጣን ይፈራል በጣም ፈሪ ነው ጸጋው የተገፈፈ ስለሆነ ዳሃ ነው ስለዚህ ምንድ በምንድን የሚሸውደን ማለት ነው በጣም ተጠንቅቆ ነው የሚሸውደን በነፃነት እንኳን የፈለገ እንደፈለግን እየተገበረለት እንኳን የተመለከለት እንኳን አይ ነገ ትከጅኛለሽ አላምንሽም እንዲያውም አንዳንድ ነጠ ላይ ለበሱ አንዳንድ እናቶች ምናምን ሊያስጠነቅሉ ምናምን ጠጓይ ቤት ሲሄዱ የገጠማቸውን ያነግሩኛል ገና እንዳየኝ አይ አንቺ እንኳን የዛሬ የሆነ አመት ላይ ትከጅኛለሽ ግን የምትፈልጊው ምንድን ነው አይ እኔ ወርቅ ጠፍቶብኝ ነው ማን እንደወሰደብኝ ለማወቅ ነው ምናምን ይላሉ አይደል ያሳያቸዋል ግን ምንድን የሚያደርገው የሚፈልጉትን አሳይቶ ቅጣቱ ግን በጣም ከባድ ነው ግብሩም ከባድ ነው ለምን የማ እንደሆኑ ስለሚያውቅ የፈጣሪ ልጆች እንደሆኑ ስለሚያውቅ ያካክሳል በቀልም ነው ደግሞ ቃሉ የበቀል ጊዜ ነው ይላል ስለዚህ ብዙዎቻችን ማንጋ መሄድ እንዳለብን ስለማናውቅና ጊዜያዊ ምድራዊ የሆኑ ሀሳቦች ስላሉብን እንጂ የሚመለክ ሆነ አደለም መጀመሪያ ስ የወደቀው ለምንድ ነው ይህ ጠላት መመለክ ፈልጓል በሉ ስገዱልኝ ልኝ ያለው ሚካኤል ስገድ ልኝ ገብርኤል ስገድ እኔ አምላክህ ሲለው አንተ አደለህም አምላክ ይሄ አለ አምላካችን ገና አልተገለጠልንም ንቁም በበህላዊ ነ በያለንበት እንቁም እንጽና ብለው ቅዱስ ገብርኤል አጸና ነው የሚለው ያ የመመለክ ፍላጎቱ ዛሬም ድረስ ዛር ሆኖ በየቤቱ ገልማ የሚባል ማምለክ ቦታ ገልማ ታቂያለሽ ጎጆ ቤት በየቤቱ ጎጆ ቤት ተሰራና የሆነ ደም ይፈስበት ምናምን ቡና የሚፈላ ምጫት የሚቃምበት ቤት ይዘጋጃል እና ሁሉም ቤተሰብ እንዲመረከኩለት ይፈልጋል በጣም በፍርሃት ነው እንዲያመልኩት የሚፈልገው ባይፈልጉትም እንኳን ዝም ብለሽ ኮተቱን ያዥው በሳጥን ውስጥ አስቀምጠሽ የቤትሽ አስቀምጮ ነው የሚባሉት የዛሬ ስድስት ወር አካባቢ ላይ ሁለት መንትያ ወንድማማቾች ወንድማች ናቸው ተጋብተዋል እርስ በርስ ተጋቡ እና የተጋቡት ሰርተዋይቻሰርቸዋሉ ተጋብተው እነሱን ለማስተማር ለማላቀቅ የተጠቀምኩት አንዱ ትልቁ መንገድ ምንድን ነው የቤተሰቦቻቸው ዛር መንፈስ እንዳለና እንደሌለ መጠየቅ ነው ያለብኝ ኖ ይሄ ተፈጥሯችን ነው ይሄ አሁን እኮ የሰለጠነ ዘመን ላይ ነው ሰው ልጅ በተፈጥሮ ከፈለገ ወንድ ከፈለገ ሴት መሆን ይችላል ማለት ብለው ሁለቱም ተከራከሩኝ አይደለም ብዬ ከውጭ ነው የመጡት ገና ከመጡ በአመታቸው ነው ያገኘቸው እና ግን ደስ የሚለው ነገር ውጭ ስላደጉ እውነትን የመፈለግ ነገር አለ ግትርነት የለባቸውም እና እኛ አበሾች በጣም ከባድ ባህር ያለን ግትር ነው ባህርያችን እና እነዚህ ልጆች የንጮችን የተወሰነ ባህር ይዘዋል ምንድነው ለስለስ ብሎ እውነትን ለመፈለግ ማሞከር እና ሳወራቸው እናታቸው ጋር እንዲደወል የሚያደርጉት በአጭር ውስጥ ነግርሽ ሲደወል ማዘር አልኳቸው አቤት ልጆቹ ጋር ነኝ ያለሁት እያወረች ስራች ጊዜ እንዴት አገኘቸዋል አይ እንዲ እንዲ ተፈጥሯል ተጋብተዋል ልጆቹ ጊዜ አለቀሱ በጣም አዘኑ እኔም አንዳንድ አዝማሚ ይችባቸው ነበረ አልጋ ላይ አብረን የሚተኙት ቤት ውስጥ ግን እኔ ምንድን ነው ብዬ ላስባሉ ሴትያው አልገባቸውም ነበርእና ቤት ውስጥ የሚመለክ ነገር ነበረ እንዴ የእርሶስ ባለቤት ወርሶል እንዴት ነው ያገባሁት ስላቸው ባለቤት ያገባኝ በመስተፋቅር ነው መስተፋቅር ማለት መፋቅር ማለት ነው ያ መስተፋቅር አድርጎ ያገባቸው ባለቤታቸው ላይ ያለው መንፈስ ወደ ልጆቹ ተላልፏል ልጆቹ ላይ ደግሞ ሲመጣ ደግሞ ባህሪውን ቀይሮ ዘመኑን ተከትሎ ነው የመጣው የዛሬ 5 እና የዛሬ የነበረው የመናፍስቱ አሰራር አሁን ካለው ጋር አንድ ስለማይሆን መዘመን ይወዳል ብዙ ጊዜ ባህሪው መቀየር ይወዳል ለጊዜው ቴሌቪዥን አተኩሮ ልጆች ሲመለከቱ ቶሎ ብሎ ማስቆም ያስፈልጋል አንድ የጨርሱት ሁለተኛ ጊዜ ላይግን ደጋግመው ካዩት በጣም ሳክ እያደረጉ ነው እየመጠጡ እየሳጉ ነው ማለት ነው ውስጣቸው ያለው መንፈስ ባህር እየወረሰ ነው ከማን ከነጮች ከሚያየው ነገር ፋሽኑን ምንን ምን እነዚህ ልጆች እንደዛ ነው የሆኑት ከዛ አዎ በአዳም ልኮ ይመለክ ነበር እኛ ቤት ውስጥ እኔ ኮ ምንም አይጠቅምም አይነካንም ብዬ ነው እንጂ ሳጥን ቆልፍ ያስቀምጨዋለሁ አሉ በሉ እንሄዳልኳቸው ልጆቹ ኖማሚ እንደዚያን ነገር እኛ ቤት አለ እንዲ አሉ አዎ ለዚህ ነገር ምክንያቱ እሱ ነው እያለን እኮ ነው እንዲህ ስንሄድ ሳጥኑ ሲገለበጥ የጨል ማት የኮተት ማት ነው የተገኘው ስማቸው በጠልሰም ተደርጎ ምናም ያልተደረገ ነገር እነዚህ አይነት ነገሮች በጣም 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 ብዙ ሰው ያልነቃባቸው ነገሮች ናቸው እውነትን ማግኘት አንድ ነገር ነው ለእውነት መኖርም አንድ ነገር ነው ግን ልብን ደግሞ ላለማወቅ ማደንድንም በጣም ከባድ ነው አይደል እነዚህ ልጆች ግን በጣም ወዲያውን መምር እኛ የተጋባ ነው በዚህ ነው አሉኝ አዎ ስለዚህ ዓለም በሙሉ ይህን ሰዶማዊ ነገር የሚያደርገው በመናፈስት ነው አሉኝ አዎ አልኳቸው አንዳንድ ሮማንስ ወይም ኤሮቲክ የሆኑ ፊልሞችን አይታችሁ ከሆነ አልኳቸው እየተገረፉ ባለንጋ እየተገረፉ ደማች ሰውነታቸው ላይ ደም እየወጣ የሴክስ እርካታ የሚረኩ አንዳንድ ሙቪዎች አሉ ወጣ ያሉ ልቅ የሆኑ ቪዲዮዎች ይለቀቁ ነበር ያ ሁሉ እንዳለ የሚያሳየው ግብሩ ነው አካሄዱ ነው እነሱ ጋር ያለው አህዛባዊ ስለሆነ እኛ ጋር ሃይማኖት ስለሆነ ተጠንቅቆኛ ጋር እየሰራ ነው እዛ ደግሞ ልቅ ነው እየሰራ ነው ሌላ ለውጥ የለው ገባሽ አለ እንደ አቀባበል እንደ አቀባበል ይይዙኛል ይቀጠቅጡኛል በጸበል ወይ በጸሎት ያሳድዱኛል ብሎ ስለሚያስብ ኢትዮጵያ ውስጥ ያለ ሴጣን እንዲያው በሲወል ከባድ ሜዳሊያ የሚሸልም ይመስለኛል ትግሉ በጣም ብዙ ነው ትግሉ ከባድ ነው ለምን የውሃና ቅን ሃይማኖተኛ ህዝብ ስለሆነ ኢትዮጵያን ህዝብ ገንድሶ መጣል ማለት ትልቅ ዋርካ መጣል ማለት ነው እውነት እኮ ነው በጥንቁልናው ይሄ አመዳም የሆነ መንፈስ ጋር ሄዶ ተንከባሎ እየመጣ በንጋታው ደግሞ ቤተ ክርስቲያን ይሄዳል ስለዚህ ወደ መፍትሄው ስንመጣ መፍትሄውን ለማወቅ መጀመሪያ ማንን ማወቅ ያስፈልጋል ጠላትን መጀመሪያ ማወቅ መኖሩን ማመን ያስፈልጋል ይ ራሴን እንዳመመኝ ሳላቅ እጄ እስቲ ምንድን ያመመኝ ወይም ራሴን አሞኛለ ሰው ልል አልችልም ማለት መጀመሪያ መኖሩን ማወቅ ያስፈልጋል እኛ ቤተሰብ ውስጥ ምን ይመለክ ነበረ በልጅነቴ ምን ባህሪ ነበረብኝ አልጋ ሸና ነበረ ጥርሴን ናንቀጫቅጭ ነበረ ምንድን ነው ብሎ መጠየቅ ከስምንቱ የበዘር ከሚተላለፉ በሽታዎች ውስጥ ህክምና ውስጥ ካሉት ውስጥ አንዱ ግላኮማ ወይም ደግሞ የአይን በሽታ ነው አይደለም አይን መቆጥቆጥ ማሳከክ ነው አይደለም ይሄ ነገር ሳይንስ አምኖበታል አባት ላይ ካለ ልጅ ላይም አለ እናት ላይም በተለይ ከሁለቱም ከሆነ የወረሰው ልጅ ላይ 75 ፐርሰንት ነው የሚሆነው የሚለው ደንቃል ይሄ ታዲያ ማን ነው ሃይማኖትም ዛር አለ ካለ ሳይንሱም ደግሞ በዘር የሚተላለፍ በሽታ አለ ካለ ሆነ የሚያስማማን ነገር አለ ማለት ነው ግን ግላኮማ አይን ላይ ማን ነው ታዲያ ያለው ብዬ ስለሽ ከእናት ልክ ልጅን ጡት ስታጠባ እናት እንዲያውም በእናቶቻችን ዘመን አይተሽ ከሆነ ረ ልጁን አታፍጥጭበት ወደ ሌላ ኢ ጡት ሲጠባ አትመልከቹ ይባላል በተረት እንዲያውም እንደ ተረት ሆኖ የመጣው ግን እውነተኛ ነገር ነው ዛፉን እየተመለከተች ልጇን ጡት ስታጠባ ዛፉ ደረቀ ይባላል ይሄ በአፈ ታሪክ ነው አይደል የሚባለው በእውነት ግን በትክክል ግን ልጆቿን ገላቸውን ስታጠብ የሆነ እንትን ፍትፍትም የሆነ ፋፋም ነገር ስታበላቸው በማንኪያ ስታጎርሳቸው አንዳንድ ና አይትሻል አበል እያሉ አፋቸውን አብሮ የሚከፍተዋሉ አእናት ላይ ሆኖ አብሮ ነው የሚበላው እንዲያውም አንዷ ምናለች በፍጹም ልጅ ንካሁን በኋላ ገላውን አላጥብም ይህን ትምህርት ከሰማች በኋላ በቃ የቤት ሰራተኛዋን እሺ የተፈለገው የቤት ሰራተኛዋ ደግሞ ጽዋ የሚጸል ላይ ናት እናት ስታጥበው ሰውነቱ እንዳለ ይፈነዳዳል አለርጂክ ምንድግን እንቁላል ፀሐይ ላይ ወጣ ነው የሚመስላት የሆነ ቫዝሊን የተቀባው ምናምን አልተስማማውም ብላ ያልቀያየረችው ኮስሞቲክስ የለም ግን የራሱ አይን ነው ይህ ምንድነው ከእናት ወደ ልጅ የማለፍ ኃይል አለው ነው ግን ልጆች የእግዚአብሔር ስለሆኑ መንፈስ ቅዱስ ደግሞ በእናትና በአባት በተለያዩ ዘመዶቻችን ጸሎት እንደ አንዳንድ ሄደን የምናስቀድሳት መባብለን ጠዋፍን ሻማ የምንሰጠው እግዚአብሔራችን አይቶልን ልጆቹ አይሞቱም አልፈው የሚሞቱ ልጆች አሉ ግን ውስጣችን እርግማን ግፍ ካለ የሆነ ችግር ካለችብን ይነጥቀናል ግን የዋህነትና ቅንነት በተለይ እኔ በዚህ ምድር ላይ ሰኬታማ ሰው ምሎ እግዚአብሔርን ፈልጎ ያገኘ ሰው ነው እንጂ ያብታም አደለም እና እግዚአብሔርን ለማግኘት ቤተክርስቲያን ብቻ ለሚሄድ ያለብሽ አንቺ ውስጥ ፈልጊው የትኛው ባህሪ ነው እግዚአብሔርን የሚስበው ብለሽ ማስባለብሽ እንደዚህ አይነት ሀሳብ ያላቸው ሰዎች ልጆቻቸው ይተርፉላቸዋል በክርስትና እውነት ቅሩ ቅዱስ ቁርባን ጥርሳቸውን ሲያንቀጫቅጩ ማስቆረብ ቅዱስ ቁርባን ሽንት ሲሸኑ ማስቆረብ አንድ ጊዜ አንድ እህት ሳስተምር ደውላ ምናለችኝ መምር ልጅ አልጋላ ሽንቱን ይሻናል እና አይነ ጥላ አለበት ማለት ነው እኛ ቤት ውስጥ ከም ይሻና ሰው የለም እንዴት እሱ ላይ ብቻ እንደዚህ ሊሆን ይችላል አለችኝ ሁለት ጥያቄ ነው አንደኛ ልጅ ስራ ስትጂ የት ነው የሚውለው ጎረቤት ነው የሚጫውተው አዎ አልችኝ ሁለተኛ ነገር ደግሞ ሰሞኑን ወይ አባቱ ወይ ቤተሰብ ውስጥ ወደ ክፍል ሀገር ይሄደ የሚናፍቀው ሰው አለው የስራት ጊዜ አዋዋል አለች ልጆች ብዙ ጊዜ ሲናፍቁ ይሸናሉ ያንን ሰው በህልም ያዩታል ይሄ ኖርማሊ አለማዊ ግምት ነውተፈጥሯዊ ነው ምንም ችግር የለውም መንፈስ ከሆነ ግን አንደኛ ይደጋግማል ሁለተኛ ነገር ደግሞ ስታቆርቢው ካቆመ መንፈስ ነበረ ማለት ነው የሚናፍቀው ሰው ቢኖርም ባይኖርም ይሻናል ማለት ነው ይሄ ሰው እና ጎረቤት ጋር ብዙ ጊዜ ጎረቤት መቼ ማትሄዱ ማለት አይደለም ግን እኛ ቤት አጋርንት የማይመለክ ከሆነ ጎረቤት ጋር ግን ምን እንዳለ ይታወቃል ወይም ጎረቤት ያሉት ቤተሰቦቻችን ለናደሩ እግዚአብሔር ይመስገን ከሚለው ውጭ አንታወቅ ማለት ስለዚህ እዛ ቤት ውስጥ ያለው ነገር ስለማይታወቅ እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ና ልክፍት ሊያገኘው ይችላል ስለዚህ ይሄ ልጅ ቤት ይዞት የመጣው አብረው በመጫወት ትምህርት ቤት ውስጥ ራሱ አብሮ ከክላስ ጓደኛ ጋር አብሮ በመጫወት በመዋል መወራረሳለን ግን ይሄን ሁሉን የሚያስወግደው ምንድነው ማስጠመቅ ግንባር ጸበል ማስጠመቅ ቅዱስ ቁርባ ማስወሰድ እንደ እምነት እንደ ሳይንስ ውስጥ መጪ ደግሞ እነዚህ ልጆች ሳይንስን ወይም ትምህርቱን ብቻ ለማወቅ ያለባቸው ድሮ ግብረገብ የሚባል ትምህርት አለ መንፈሳዊ ትምህርትም አብሮ ይሰጥ ነበር እኔ ተምር ያለ ግብረገብ እኔ ካቶሊክ ትምህርቱ ይሄን ነው እስከአምስተኛ ኩል የተማርኩትና ወደ ክላስ ከመግባታችን በፊት ጸሎት ውለዋል እና እዛ ውስጥ የሚገርም ያኔ መልካም ጊዜ ነበር መሰለኝ አሁን እየመጣ ያለው በተለይ ይሄ የቅርብ ጊዜያቶች ታሪካችን ለዋወጠን እንጂ መምህር እዛ ቦታ ላይ በእስልምና እምነት ያሉ ልጆች አሉ ፕሮቴስታንቶች አሉ ኦርቶዶክሶች አሉ እንዲሁም ደግሞ የካቶሊክ እምነት አሉ እኚህ ሁሉ አራት እምነቶች በአንድ ላይ ቆመን ግን አንድ ጸሎት ነው መንጸለየው በቃሚ የፈለገው ያመነበት ሁሉ ያህን ጸሎት ያደርጋል ምንም አይነት ግጭቶች አልነበሩም ና በዛ ቢያንስ እስከ አምስተኛ ክፍል እድሜ ሄጅ በጣም ደስ ይላል እኔ እርሻ ትምህርት ስማር ግብረገብ ስማር ኑሮ በዘዴ ስማር አስታውሳል ምስራቅ አጠቃላይ እና አብዮት ትምህርት ቤት ነው የተማርኩት ግን ምንድን ነው በነበርንበት በልጅነታችን ጊዜ የነበረውን አሁን እንዲመጣ መኛለውኝ እንጂ አሁንም ይሄን ነገር የበለጠ ከስካውተርስ አባላት ጋር ይሄ በስነ መግባራቸው ከሚታወቁ ልጆች አብሮ ምን አለበት ምን ችግር ጠላት ጣላት የሚባል ነገር እንዳለ ማሳወቅ ሰው በዚህ ምድር ላይ ብቻውን አለ የሚኖረው የሆነ ኃይል አብሮት የሚርመሰመስ አለ ወይ ቅዱስ ወይ ርኩስ አለ ብሎ መናገር ጥሩ ነው ኒውትራል አድርጎ ማሳደግ መጥፎ ነው ኔጌቲቭም ፖዚቲቭም እንዳለ ልክ እንደ ፊዚክስ ኬሚስትሪ ማስተማር ነው የሚያስፈልገው እና እኔ ለምሳሌ ናሽናል ጂኦግራፊ መለከታለሁ ባሎጂ የሆኑ በጣም ማየት ወዳለሁ ተፈጥሮን በጣም ቅዱሳን በጣም ወዳለሁ ግን በዛ ውስጥ እግዚአብሔርን ማደንቅበት ካሜራው ጥልቅ ባህር ድረስ ገብቶ ሲቀርጽ ገብቶ የቀረጸውን ያክል እኔ ውስጥ ደግሞ ጥልቅ ብዬ ገብቼ ደግሞ እግዚአብሔርን በረቂቅ መልኩ ማየት ይችላል ምን አለበት አጠገባችን ያለው ማየት ብንችል እኛ ሌላ ብዙ ነገሮችን እየመረመርን በመጽሐፍ ቅዱስ ጥቅስ ከምንፋጅ ምን ውስጣችን ብንመረመር ምን ችግር አይደለ ሃይማኖት ክፍፍል ከሚመጣ ሁለቴ በፖለቲካ በመን ከሚመጣ ይህ ሁሉ የዘረኝነት የፖለቲካዊ የምንግጭቱ ምን ይመስልሻል ስራ ነው ይሄ ሳምራዊ ታቂዋለሽ በመጽሐፍ ቅዱስ ደጉ ሳምራዊ ብዙዎች አለፉት ይላል የወደቀውን ሰው ግን ይሰደብ የነበረ የተናቆ የነበሩ በአዳም ልኮት አመልካላችሁ ተብለው የነበሩ ሰዎች መካከል የነበረ ደጉ ሳምራዊ መጥቶ ያን የወደቀውን ሰው አንስቶ በቁሱ ላይ ዘይት ማፈሰሰለት ሚለው በፈረሱ ላይም ጭኖ ወስዶ ለሚያክሙትና ለሚንከባከቡት ሰዎች አስረከበ ነው ሚለው ሁላችንም እንደዚህ ነው መደጋገፍ ያለብን የተዋረድን የተደበደብን በጠላት የተወቀጥነን ግን እኔ ማን ነው የወደቀውን ሰውዬ እኔ ከእሱ የተሻልኩን የሚየማልፉ ይዘ ከህዝቡ ጋር ያገናኘኝም ይሄ ነው እኔ የወደቅኩ ነበርኩኝ እኔ ታበሚ ነበረ ችግር ነበረብኝ ልክ ከወደኩበት ስነሳ እንደ እኔ የወደቁትን ሰዎች ማሰብ ግዴታ የስ ገባሽ እና ይሄ ትውልድ በትክክል ውስጡ ያለውን ነገር ማየት ቢችል ማንም የጎረቤቱም የሀገርም ጠላት አይሆንም ጎረቤቴና እኔ በጣም ነው የምንስማማው በዚ ጎረቤት የሚባለው የሚጀምረው ከአፍንጫዬ ላይኔ አፌ ለጆሮዬ ጎረቤት ነው አይደል ነፍሴ ለስጋዬ ጎረቤት ናት ቤተሰብ ናት ከዛ ደግሞ ወንድሞቼ ከዛ እያለ ደግሞ ወደ ሰፈር እስቲ ራሱን ይቼክ እያደረገ እየፈተሸ እኔ ማንኝ ኬት ነው የመጣሁት ቤተሰቦች እንዴት ነው ብሎ እያደረገ የመጣ ሰው ማ ላይ ነው ጠላት የሚሆነው ራሱን መመልከት የሚችል ሰው ሰው ላይ ጠላት ይሆነ ስንት አይን ሁለት አፍንጫ ቀዳላ ሁለት ጆሮ ሁለት አፍ ግን ስንት ነው አንድ ማመዛዝኛ ምርጫ ሁልጊዜ ግን ምንናገረውና ካፋችን መውጣት ያለበት አንድ ነገር ብቻ ነው እውነት ሀሰት ኛ አደለም ስንፈጠር ራሱ ሀሰት በነፃ ፈቃዳችን አመጣ ነው እንጂ አደለም ለእውነት የተፈጠርንን ስለዚህ እውነትን ፍለጋ ነው መትጋት ያለብን እንጂ ቴህ ብሎ መናቅ አያስፈልግም ይህ ትምህርት ጥሎ አይደለም እንዲ አያስፈልግም ስለ መንፈስ ብቻ ማውራት ጥሎ አይደለም አይባልም ለምን ምናልባት እዚህ ነገር ውስጥስ የተጎዳንበት ነገር ቢኖርስ መፈተሹ መመርመሩ ችግር የለም ያ ወደ ነገሥቱን መፍትሄ ስራውን የድግምት መጽሐፍቶቹ ሱባኤ ይዤ ነው ሱባኤ እያስኩ ነው እኔ ላይ ችግር እንዳይፈጥርብኝ ያ ደክሜ ያቀረጉትን ደግሞ ትምህርት ደግሞ ለሰዎች ሳቀርበው ደግሞ መምህር እውነትህን ነው እኛ ቤት እኮ እንዲደረግ ነበረ እማዬ እንዲታረግ አረግ ነበር አባዬ እንዲ ነበር የአስረኛ ዓመት ልጅ ሆኜ ታመም በቃ እግዚአብሔር ማያቀው የለም ብላ ወስዳኝ የሆነ ቦታ ላይ ከዛን ቀን ጀምሮ እኔ እንደዚህ ሆንኩኝ ፈዘዝኩ ደነዘዝኩ ይላሉ ለምሳሌ ድብር ተሆን የዛር መንፈስ ምልክት ነው ሳይንሱም ደግሞ ምን ይላል በዘር የሚተላለፍ ከአባት ወይም ከእናት የሚመጣ ነው ይላል በህግ ምናው ረሱ ላይ ደግሞ አለም በተለይ ህዝቦቿ ድብርት ላይ ናቸው ሽሹ ምንድን ነው ይህን እኮ የሚያጣጥፍ ነው ሱስ መጠጥ ቤቶች ይህን የሚያጣጥፉ ናቸው ከአባት የሚመጣ ድብርት በምንድነው የሚቀጣጥ ካታሊስት የሚያደርገው ምንድን ነው ጊዜው ነው ሁኔታው እንዴት ሰው ሰው መጥፊያውን ፋብሪኬት አድርጎ ይሰራል ስለዚህ ሰው የሆነ ድብርት ውስጥ ገብቷል ብቻው መሆን የሚፈልገው ይሄ አዲስ የመጣው ምንድነው የሚባለው ሄርሴቱን ነው አዲስ የመጣ በመነፅር ብቻ የምታየ አንቺ ብቻ የምታየ ሙቪ አላ አይን ላይ የሚገጠመው ምንድ ነው የሆነ ስም ወጥቶለታል እና ከጎረ ቤት ጋር ከማንም ሰው ጋር አተስማሚ እሱን ጆሮች ላይ አይነች ላይ አድርገሽ ብቻ ሙሉ ቀን ብትውይ አስቢው ሁሉም ሰው በራሱ ሀሳብ ውስጥ የሚነግሎ ማለት ነው የለም በቃ ፍቅር ጠፋ ከሰው መካከል ምናልባት ሰዓት ካለ እንድልጨምር ልሽልሰት ኖርበት የነበረ ኮንዲሚኒየም አካባቢ ላይ ሻይ ጠጣ ምናም ብለኝ ጎረቤት ጠርተው ነበር ማታ ሽ ብዬ ስሄድ እንደምናላቸው ብዬ ስገባ ሁሉም ርፎን አርጓል ስድስቱም ልጆቻቸው ሶፋ ላይ ተደርድሮ ሞባይላቸው ይዘው ቁጭ ብለዋል አባትየው ቴሌቪዥን ከፍቶ ዜና ያዳምጣሉ ጻጥ ብሏል ቤቱ የቤት ሰራተኛ ሁሉ ሰዓት ጋር ሞባይል ይዛ ቡና ታፈላለች ቲ እንደዛ ሞቅ ያለ ቤት ይዛር እንዴት እንደዚ ምንድን ነው አልኳቸው ግባ ልጅ ምን ናቃለው ቤት እኮ ተወረስኩኝ ልጆች ያጠገቤ ናቸው ግን ይህን አደሉ ተወስጆብኛለን እና ምን ይሻላል ከሁሉም ሞባይላቸው እንዳለ ቀማኋቸውና የሆነ መቆለፊያ ነገር አላቸው ከዝና እዛ ውስጥ ከትትኩት ከዛ ምን ናቸው ረመምር እያየሆነ ማ ቆይ መጀመሪያ እናውራልኳቸው እንዲህ ምን ናቸው አባታችሁ ብቻቸውን ቁጭሏል ይሄን ሞባይል ከአባታችሁ በፊት እዚህ ቤት ሰዓት እንኳን ፍቅር ብትጨምሩ ምን ያህል እዛ ነገር ውስጥ ገብተን እርስ በርስ እንደተረሳሰል ማሳያ ነው ግን ወደ ራሳችን ውስጥ ደግሞ ማየት የምንችልበት ለ ራሳችን የምንረሳበት ነው እኔ ሁልጊዜ ስልክ ጅ ላይ ከሆነ ሁልጊዜ ስልክ ማይ ከሆነ ለራሴ መቼ ነው ማቅዱ የሚሰጡኝን ብቻ ስክሮል እያረኩ ማይ ከሆነ መቼ ነው ቆም ብዬ ነገር ምን ላድርግ ከነጎዲያ እንደዚህ ቦታ እንዴት ላድርግ እስቲ በሚቀጥለው መቼ ነው ማቅደው ገባሽ ስለዚህ ስልቱንና ስታይሉን ቀይሮ በሌላ አይነት መንገድ ነው የመጣው መንፈስ ሌላ አይነት ባህሪ ያለው ተፈቷል ሺ ዘመን ዘመን በኋላ ይፈታል ብሎ ነበር ተፈታ አንደኛም ሁለተኛም ሶስተኛም ጦርነት የሚባለው በተከታታይ የመጣው ከተፈታ በኋላ ነው አብሮ የሚተባበሩት ማን ናቸው በየአመዱ የሚልከሰከሱት ጓሮ ላይ ያሉት ቆሻሻ የሚጣልበት ቦታ ላይ ያሉት ነጮች ኤሊያን የሚሏቸው እኛ ደግሞ ዛር የምንላቸው ልክፍቶቹ መጋኛ የምንላቸው በሙሉ ተባብረዋል ለማን ለሚዲያው

ከራሳቸው ጠፍተዋል ከራሳችን ጠፍተናል እና ወደ ራሳችን መመለስ አለብን የሆነ ሰዓት ብቻ መድበንለት ለስልካችን ሆነ ለሚዲያ ሰጠን ከዛ በኋላ ግን ከራሳችን ጋር የምንሆንበት ጊዜ ያስፈልጋል ብዬ አስባሉ የሰው ልጅ ደግሞ ከራሱ ጋር ሲሆን የፈጠረውን ያገኛል ብዬ ምናለው እኔ ደግሞ መመሪ ብቻህን ሆነክ ራስህን ስታስብ ማለት እኔ እኔ ላይ ምን ስልጣን አለኝ ብዙ ጊዜ የምጠይቀው ነገር እሱ ነው ራሴን እኔ እኔ ላይ ምንም ስልጣን የለኝም ለየትኛውም ነገር ማለት ነው መልካሙን ነገር ያደረግኩኝ ከሆነ እግዚአብሔር እያገዘኝ ነው ማለት ነው የከፋው ነገር ወይም ደግሞ አስጸያፊ ነገሮች ካሉ መናፍስቱ ሾርኮ ገብተዋል ማለት ነው ለዚያ መንፈስ መቃወም ያስፈልጋል ስንቃወመው የሚሄድ ነው እንድንቃወመውም ነው ደግሞ ቅዱስ መጽሐፍ የሚነግረን አደለ ስለዚህ ሰዎች ራሳቸውን ማዳመጥ እንዲችሉ ከራሳቸው ጋር መሆን አለባቸው አሁን እንዳልከው እኮ ነው በየቤታችን ሁላችንም ብቻችን ያለነው። ያለ ነው እኔ በጣም የሚገርመኝ ይሄ ቴሌግራም የሚባል ነገር ከመጣ በኋላ ሰዎች ቻት ነው የምናደርገው በአካል ቁጭ የካንተ ጋር ከማውራው ይልቅ ስጽፍ ሀሳቢ መግለጽ እችል ነበረ አሁን ላይ ጽሁፍ ሁሉ እየጠፋብን ኢሞጂ የምንላላከው ወደዚህ ወደ ምልክት ስሜት መተናል ማለት ነው መጻጻፉን እንኳን የቃላት ሀይሉን እንኳን እየነጠቁን ነው ቃል ሀይል አለው አደለ የእግዚአብሔር ቅዱሱ ቃል ሀይል ነው ከነ መንፈሱ ከቅዱስ መንፈሱ ጋር ሲሆን ለእኛ ብርታት የሚሆናል ለእኛ ህይወት የሚሆነን ምግባችን ነው የመንፈስም የስጋ ምግብ መሆን ይችላል የእግዚአብሔር ቃል የቃልን ሃይል የነጠቁን ነው ያህል ለሚሰማኝ ቁጩ ለመነጋገር መደማመጥ እንዳንችል ካደረጉን ወደ ስልካችን ከወሰዱን በኋላ አሁን ላይ ደግሞ ከጽሁፍ ከጣቶቻችንም ተነጥቀን በኢሞጂ መልክት የተላላከን ስሜታችን መገላለጥ ጀምረናል አይተኮነ ሶሻል ሚዲያ ላይ በጣም ብዙ ሰዎች ሀሳባቸውን መግለጽ አይችሉም ተበሳጭተውብህም ከሆነ ወደውህም ከሆነ ሀሳባቸውን መግለጽ አይችሉም ይሄ ሁሉ የቃልን ኃይል ከማጣታችን ነው ብዬ ነው ማምነውና እውነትም ከራሳችን ጋር አደለንም እና ወደ ራሳችን መመለስ ይኖርብናል ይህንን መልካም ትምህርት እያገኛችሁ ነው ውድ ቤተሰቦቻችን እኔ በጣም ደስ ብሎኛል መንፈስ ስትረሰርስ እኮ ይታወቃል ምክንያቱም የእግዚአብሔርን ሀይል በእግዚአብሔር ቃል ውስጥ ማግኘት እንችላለን እና ያንን ከመምህር እያገኘን እንደሆነ አምናለሁኝ የአጋሮቻችን መልእክቶች አሉ በከፍታና እርምጥ መንፈሳዊ ሳያኖስ ሳደስ ይመለሳል አብሯችን ሆኖ እውቀት ታላቁ እግዚአብሔርን ታከብራለች ሳዴስ መምህር ጥሩ ነገር እያገኘ ነው በጣም ደስ ይላል ቆይታችን በጣም በጣም ቆንጆ ነው ያሉንን ደግሞ ጥቂት ደቂቃዎች እንድንጠቀም አንድ መፍትሄ ያስፈልገናል ከዚህ ሁሉ ነገር መንፈሱ በዚህ ሰዓት እንዳለ አብዛኛው የመንፈሱን አሰራር ቴክኖሎጂውንም መስሎ ይምጣ በቤታችን የባህሪ መለዋወጥም ይሁን ከዘር ከቤተሰቦቻችንም ተዋርሶን ይምጣ የምናውቅበትን አንድ መንገድ አውቀናል ብዬ አስባለሁ ምክንያቱም ላይ የሚገለጡ ነገሮች አሉ በህይወታችን ላይ መሰናክሎች የነሱ ማሳያ ወይም ደግሞ በእነሱ መጠቃታችንን በመንፈሱ መጠቃታችንን እንድና ያደርጋል ከበሽታ ጋር የምን የምንሰቃይ ሰዎች ምናልባት ከህክምናው ጋር ተያይዞም መንፈሳዊ ንቃት እንድናገኝ ነብሳችንን በዛ ደግሞ መመገብ እንድንችል አስረድተን ገልጸናል ግን ሰዎች ይህንን ነገር ቢነቁበት ራሱ የዛ መንፈስ ተጠቂ እንደሆኑ ሲያውቁ ምልክቱን ሲረዱት ወደ ቅዱስ ቦታ ይህንን ማባረር ወደሚችል ወደ እግዚአብሔር ኃይል ለመጠጋት በየትኛውም እምነት በእስልምናውም በክርስትናውም ባለን ቤትኛው ወዴት ልንሄድበት የምንችለው ላይ ደግሞ እንቅፋት ሆኖ ከፊለፊታችን ይጋረዳል ወራል ያችን እንቅፋት እንዴት እንለፍ አው የሰው ልጅ ደግሞ የሚገርምሽ ከፍጥረታት ሁሉ በጣም የላቀና የሚገርም ባህሪ ያለው ነው ሁሉ ነገር እንዲያውቅ ተደርጎ የተፈጠረ ስለሆነ የሚያቀተው ነገር የለም የሚያቀተው አንድ ነገር ነው እሱም ደግሞ ፈጣሪ መሆን እንጂ ሌላው ተፈቅዶለታል ስለዚህ አልችልም የሚባል ነገር አይሰራም ግን ችሎታ ሀይሌ ሁሉ ነገር ፈጣሪ ነው እግዚአብሔር ነው ብሎ ማሰብ አለበት ቅድም እንዳልኩሽ መፍትሄ የመጀመሪያው መፍትሄ እውቀት ነው ብዬሻለው ግንዛቤ እውቀት አዌርነሱ ያስፈልጋል ሁለተኛ ነገር ደግሞ መመርመር መፍትሄ ማወቅ ራሱ መስማት ነው ማዳመጥ ነው መመርምር ደግሞ ከዛ ወደ ውስጥ ደግሞ ማየት መቻል ነው ሌላው ሶስተኛው ግን በሁለት የሚከፈል ነው ሶስተኛው አንደኛ ኤ ብለን ከወሰድ ነው መተው ያለብን መተው ቢ ደግሞ መቀጠል ያለብን መቀጠል መቶ ያለብን ማለት ሁለት ነገር ነው የቤተሰብ አዳም ልኮና የራሳችን የግል ኃጢአታችን ነው መቀጠል ያለብን ደግሞ ምንድን ነው የተዘነጋ የተረሳ ግን ሀይል ልናገኝ የምንችልበት የእግዚአብሔር ጸጋ እኛ ውስጥ ካለ ወይም ቤተሰባችን ውስጥ ካለ እሱን ማስቀጠል የሚያዋጣን እሱ መሆኑን ካወቅን ጎመን እየበላን ሽሮም ተራ ቆሉ እየበላን ጤነኛ መሆን ይሻላል ጮማና ጠጁን እየጨለጥን እየቆረጥን እንደፈለግን የሆንን በሽተኛ ከመሆን በአቋራጭ እየከበሩ በሰው ላይ ግፍ ሰርቶ መጥፎ ነገር አድርጎ ለመናፍስት ግብር ገብሮ ሀብታም ከመሆን ለጊዜዊ ደስታ ማለት ነው እውነት ዳሃ ሆኖ ጎመን እየበሉ ወይም ደግሞ በቀን አንድ ጊዜ እየበሉ በሳምንት ሁለት ጊዜ ሊሆን ይችላል ደሞ ደህነት አለም ጸጋ ነው ምልሽ በገንዘብ ነው ምልሽ በገንዘብ ሆነን በአይምሮ ቅዱስ ጳውሎስ ነተናገሩ እኛ ድሆች ስ ብዙዎችን ሲል በገንዘብ ማለት ብዙዎችን ባለጸጋ እናደርጋለን ሲል ደግሞ በመንፈስ ነው ስለዚህ ሶስተኛ ላይ ያልኩሽን በደንብ እናብራራበት የቅድ የመጀመሪያዎቹ እውቀትና ግንዛቤ ለውጥ ከዛ መመርመር የሚለው እንዳለ ሆኖ ሶስተኛ ላይ መተው ያለብን እንትትን ማንሳት ያለብን አንስተን እኒድ የሚለው ላይ በምሳሌ ልምጣልሽ አንድናት ልጃቸው በተደጋጋሚ ከባሏ ጋር እየተጣላች ቤት ትመጣለች ና ፍ ሰለቸኛ ሆን ሳሏት ምንድነ አስር እየተደባደብሽ እየተጣላሽ የምትመጭ ኔጋ በዛ ውችለሽ አትቀመጭም ያ ስንት ጥፍ ይችለን ነው የተቀመጥነው ነው ይላሉ ልጅቷ መሯታል ስትሄድ ባሏ በጣም ጨዋ ነው በሰፈር የተከበረ ሰው ነው ግን ሲጠጣ አብሾ አለበት አብሾ ማለት ማለት ነው ልክ መጠጥ ሲጠጡ የሚቀየሩ ሰዎች አሉ የተከበረ ሀብታም ምርጥ ሰው ነው መኪና ይዞ ስታየው መንገድ ላይ እንኳን ሰክሮ ሊዘባርቅ ቀርቶ ከመኪና ወርዶ ጎንበስ ስሉ ሰውን ሰላም የሚል ሰው ነው የሚገራርም ባህር ያላቸው ሰዎች ልክ ሲጠጡ ይቀየራሉ ከዛ ሰው በተለይ የሆነ ድግስ ልደት የሆነ ግራጁዌሽን ወይ ሰርግ ምናምን ሆኖ እሱ ካለ መጠጥ እንዳሰጡት ነው የሚባለው ይዋረዳል አንዱ ተዳራን ተታደስ ምንድት መጠረጋት ሞራል የሞራል ውድቀት ነው ይሄ ባሏ እንደዚህ የሚያረጋው ነገር ነው እና ግራ ገብቷት በቃ ማ የኔ አልቻልኩ ምን ይሻለኛል አለች አይ እንግዲህ በቃ ዘው ችለሽ ተቀመጭ ብለዋት አባረሯት ጓደኛዋ ቤት ሄደች ጓደኛዋ ማባር ደውሎ ሴትየዋ ምን አሉ አንቺ ጋር ከመጣች አባረያት ቲር ጋር ጥሩ ነው ሐሳባቸው እኮ ተዳራን ተታንዳ ተወጣ ነው ግን ግራ ሲገባት በጣም አኩርፋ በነበረችበት ሰዓት እኔ ገጠመኝ ለቀቄ ነበርእና ያንን ሰምታ ስትደውል እግዚአብሔር ነገር በጣም ብዙ ጊዜ ስልክ የዝግ ነው አነሳሁት እና ሄሎ መምራች አቤት በእርግጥ ራሴን ላጠፋ ነው አልልህም አለችኝ ግን ራሴን ሊያጠፋኝ የሆነ ነገር አለ በቃ ውስጥ የሚያንዣብብ ነገር አለና እስቲ ምንድን ነው አለችኝ እና ቀጥታ እናቷ ጋር ነው ያሰብኩት እኔም ብለው ክብረነክ እናንተ ቤት አለ አልኳት። አዎ ክብረ ነክማት ምንድነ ግራ ዝማች ቀኝ ዝማች ይሄ የተከበረ ቤተሰብ ነው የሚባል አላለ አዎ አለ ልች ለትዳር አንቺ የጠየቅሹ ወይ ሱሱ ነው የጠየቀሽ አልኳት ጣስተው ይ በደንብ አዳምጪ እንዲ መምር እንዴት ነው እንደዚህ ነገር ምጠይቀኛለች አይ በእናቴ በኩል የመጣ ሰው ነው አለች እንዴት በዘመድ አልኳት አዎ ጥሩ ሰው ነው በጣም መልካም ሰው ነው አለችኝ ታዲያ ምንድን ነው እሱ የተፈጠረው እኮ እናተሽካር ነው እኔ የሆነ የገባኝ ነገር አሁን እዚህ ነገር ባለቤትሽ አንቺን ያገባሽ እናትሽ ና ብለው ጠርተው ጋብዘው ማምሳ ጊዜ ከት ብላ ሳለች አዎ ያንን ግብዣ ከበላ ቀን ጀምሮ ከቤታችን ጠፍተ አያቀም እና ከዛ ቀን ጀምሮ ባህሪ ተቀየረብኝ ና እናቴ ለካ ሰው ትሪት ማድረግ ትችልበታለች ብዬ እኔ ወደ ትሪትመንትን የመሰልኩታለች ወደ አፕሪት የማድረግ አላ አደለም የማድነቅ የማቅረብ ነገር ነው ግን እሳቸው ለካ ልጃቸው ለምን እኛ የተከበርን ቤተሰቦች እሱ ይንቀናል አግባት ሲባል ለካ በዘመድ አዝማጭ ራኔ እንደዚ ነገር አልፈልግም መልክ አላት ለምን አልፈልግም እንዳለ ራሷል አልገባውም እሱ ግን እንደ ውርደት ቆጠሩት ሴትዮዋ እንዲናትና ትና ተንበርክ ኮኖ ልጄን የሚያገባት ብለው ምናምን አሰርተዋል ይሄ እንደ ምሳሌ ያመጣውል እሺ በየቀኑ አንቺ ቤት ብትመጣ ስችልች ስለ መንፈስ ታቂ ማርላ እንጂ በየቀኑ ብትመጣ እንዴት ነው የምታስታርቂያት እናትየዋ ነው ጥፋት ያጠፉት በህይወት ባይኖሩ ስኝ ልጅቷስ ይህን ባታቀስ አሁን ማወቅ አለብን መተው ያለብን እንተው ሲባል የቤተሰቦቻችንን በአድ ልኮ ልክ እናታችን ቡና ስታፈላ እንደነበረ ግን ማፍላት የለብንም እናታችን ቡና የምታፈላው ለምንድን ነው ቡና ማፍላት ኳለም ችግሩ እኮ ቡና ማንም ሰው ሊያፈላ ይችላል ግን ኮተቶ አለ አብሮት የሚመጣ ለምን ሻይ ሲፈላ ሳራ አይጎዘጎዝም ለምን ወተት ሲፈላ ፈንድሻ አይደረግም ለምን ለቡና ብቻ ሁሉ አስፈለገ ዛሩ ውስጥ ለምን ቡናውን ፈለገው አዳልሞት የሚባለው መንፈስ አሁን ቡና ይወዳል ቡና ሰዓቱን ጠብቀሽ ተመሳሳይ ሰዓት ላይ ጠዋት በተለይ ሌሊት የመንግስት ሰራተኞች አሁን የሰሙኝ ሊሆን ይችላል ለሊት 11 ሰዓት 12 ተኩል ማምን ተነስተው ወደ መስሪያ ቤት ከሚሄዳቸው ፊት ቡና ፍልተው ወቅጠው ብሎ ጠጥቶ የሚወጣሉ ለምን ሲባሉ አልችልም በቃ ያመኛል ያዞረኛል ሰዓቱን ጠብቀ ያስጠጣቸዋል ከዛ ደግሞ ቀን ስድስት ሰዓት አሁን ደግሞ ቡና ጠጡ በየቦታው አለ ሄዱ ሁት ይላል ሲቀርብልሽም ከፈንድሻና ከእንትኑ ከኮተቱ ጋር ነው አይቅርብኝ ነው ከዛ ደግሞ እንደገና ማታም ይህን ሰዓቱን ጠብቆ ሲፈላ ነቃ ማለት ያስፈልጋል እኔ ለምን እንደ በፔርሙስ እንደ ሻይ ለማልጠጣው ምንነው ለምን ፕሮሰስ ያስፈልገው ባህል ነው ይሁን እሺ ለምን ከባህል ጋር ታዲያ ቡናው ደጅ ላይ ይደፋል ለከበደ ተብሎ ግልጽ ነው አይደል ላበበ ለከበደ ለናምን አጅሮ ተብሎ ይደፋል ለምን እንደሆነ መመርመር ያስፈልጋል ይሄ ትውልድ ያው ሰይጣን የለም ብሎ ሳይሆን መተው ያለበት ሴጣን የሚባል ነገር ነው እየተመለከ የነበረው ስለዚህ ይቅርብ ብሎ ነው መቶ ያለበት መካድ አይደለም የሚያስፈልገው አምኖ ያመነብሉን ነገር መቃወም ነው ያስፈልመቃወም ነው ዝም ብሎ ባህል ነው ሰጣን የሚባል ነገር የለም ሃይማኖተኛ ሆኖ የውስጥ ኤቲስት ከላይ በማዕተብም ሆነ በነጠላ ወይም በሙስሊሞች እንደሚያደርጉት ካቶሊክ ፕሮቴስታንት እንደሚያደርጉት የሃይማኖተኛ ልብስ ለብሰን ከውስጥ ግን ኤቲስትና ፓጋን የሆነን ሰዎች አለን ለፈጣሪ ቃል ማንገዛ ኢቭን እግዚአብሔር አለ ብሎ የሚያምን እንኳን ሴጣን የለም ብሎ ነው የሚያስበው እንደዚህ አይነት ሰዎች እና እኚህ እናት ልጃቸውን አበላሽተዋታል ምን አርገው ያበላሸዋት ሲባል ያለ እሷ ፍቃድ ባሏን ከእሷ ጋር በመንፈሳ ፋቅረዋታል ለትዳሯ መበጥበጥ ለሰላሟ ማጣት ለባሏ እንደዛ አብሿ መሆን ምክንያቱ ሴትዮዋ ናቸው ባሏ እንደዛ በሰው ፊት ተዋረድ የነበረው ምንድነው በዚህ ምክንያት ነው በእናትየዋ ምክንያት ነው ማለት ነው እያሉ ያጠጡታል ያ ሰውዬ በዛ የተነሳ በጣም ብዙ ችግር ነው የገጠመው ባለሀብት ነው ግን እና ብዙ ጊዜ ምናረጋቸው ነገሮች በራሳቸው ሲደረግልን የነበሩ ነገሮችን ማወቅ ያስፈልጋል የአባየ ስጦታ ነው ይሄ ነገር ይሄ በርጩማ አባየ ዚዚ ለቁጭሎ ፀሀይ ይሞቅ ነበር ሳይሆን የሚባለው በርጩማው ላይ ቁጭሎ ምን ያደርግ ነበረ ይፈርድ ነበር ወይ እዚች መደብ ላይ ቁጭሎ ምን ያደርግ ነበረ እኔ ያስታውሳለሁ እናትና አባቱ በህይወት የሉም ልጁ ልክ እናትና አባቱ ይቀመጡበት የነበር ቤት ጫት እግሩን አጣበ ከወድኞቹ ጋር የኤሮቲክ እና የሮማንስ ፊልሞችን ያያል አሁን አሁን ባለንበት ዘመን በፊት ግን የዛሬ 20 ዓመት 15 እዛ ቤት ውስጥ አባቱ ይፈርዱ ነበረ ጫት እየቃሙ ምን እያሉ ይፈርዱ ነበር አሁን ይህን ትውልድ ንድ ያኛውን በማሳየት ነው ስለዚህ ወደ ራሳችን መለስ ብለን መርምረን አደለ የመረመር ነውነ ያገኘነውን ነገር ደግሞ ባለንበት የእምነት መንገድ አካሄድ ላይ ሆነን ተቃውመን መሸሽ ይችላል ይሄ ፈሪ አምዳም የሆነ መንፈስ ነው አዎ የተዋረደ ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙና በስጋው ከፍሎ አዲስ ህይወትን አዲስ ስልጣንን ሰጥቶናል አደለ ስለዚህ ለዛ መገዛት ነው ወደ ቤተሰቦቻችን መልካም ነገር እንዳገኛቸው እምነታችን ነው ሰዓት ስለገደበን ነው መምር ያስቆምኩ በጣም ትክክል አዎ ጥሩ ጊዜ ያሳልፈናል ቤተሰቦቻችን መልካም ነገር እንዳገኙ እምነታችን ነው እንሰነባበት ሳምንት ግን እዚህ ይውላል በጣም አመሰግናለሁ እንቀጥላለን በተለያዩ ርእሶች በጣም መጠየቅ ከፈለጉ መጠየቅ ይችላሉ በተለያዩ ርእሶች መወያየት ይቻላል ሀሳባችሁን እንድስገልጹልን ስልክ ላሳወቅ በ0945 0305 ላይ አጭር የጽሁፍ መልክት ብቻ እንቀበላለን እዚህ ሀሳብ ላይ ይነሳል የሚሉትን ነገር ደግሞ እኛ ምላሽ ይዘን እንቀርባለን በጣም ጥሩ በጣም አመሰግናለሁ እግዚአብሔር አክብርልኝ አሜን መልካም ነገር አግኝታችኋል ተሰነባብትናል በያላችሁበት መልካም ነገር እውቀት ታላቁ እግዚአብሔርን ታከብራለች